ትንቢተ ኢሳይያስ ምዕራፍ 27 ከቁጥር 1 ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል። በባህርም ውስጥ ያለውን ዘንዶ ይገላል። በዚያን ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁሉ ጊዜም አጠጣዋለሁ። ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ። አልቆጣም፣ እሾህና ክሩንችት በእኔ ላይ ምነው። በሰልፍም ነበሩ፣ በእነርሱ ላይ ተራምጄ በአንድነት ባቃጠልኳቸው ነበር። ወይም ጉልበቴን ይይዝ፣ ከእኔም ጋር ሰላም ያድርግ፣ ከእኔ ጋር ሰላም ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለምን ፊት ይሞላል። ቁጥር 6 ምን ይላል? በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለምን ፊት ይሞላል። ሃሌሉያ። ጉርሜሽ ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። አሁንም አይዟችሁ ብዬ እመክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አጠፋምና የርሱ የመሆንና ደግሞ የማመልከው የእግዚአብሔር መልአክ በዚህ ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃልና፣ እነሆ እግዚአብሔር ካንተ ጋር ነው፣ ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። ቁጥር 25 ምን ይላል? ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔር አምነዋለሁና። ከዚህ ጉባኤ መካከል አንዳንድ ሰዎች አልቅሳችሁ ጮኻችሁ በጌታ ፊት ሆናችሁ ዛሬ የኔ ቀን ነው ብላችሁ በራእይ አይታችሁ ደብዳቤ ጽፋችሁ ጥያቄ ይዛችሁ ባላችሁ በሌላችሁ አቅም ዝግብ ገብታችኋል። ፈልጋችሁ የመጣችሁ ጌታ ሊያገኛችሁ ለአንዳኑ ደቂቃዎች ቀርቷል። አሜን። ሰከንዶች ቀርቷል። አሜን። አሁን ሁሉ ያማረ ይሆናል። አሜን። ኢየሱስ ጌታ ነው። አሜን። አሁን ወንድሜ አንድ ቦታ ላይ ቃል አንብቦ ነበረ፣ ትምህርት ኢሳይያስ ምዕራፍ 27 ላይ። እዛ ቦታ ላይ ፈጣን እባብ ለዋታን ጠማሞ ኢየሱስ ጌታ ነው። አሜን። ወንድሜ ነቢይ ደግሞ ጉርሜ አንብቧል ከአንድ ቦታ ቃል ሐዋርያ ሥራ ምዕራፍ 27 ያለው ቃል አንብቧል። አይዟችሁ ብሏል ሐዋርያ ጳውሎስ። ዛሬ ማታ በዚህ ጉባኤ ላይ ሁለት አይነት ጉዳይ ጌታ አሳይቶኛል። ሶስት አይነት አዋጅ እንዳወጅ ጌታ ተናግሮኛል። እዚህ ቦታ ላይ ሲቆም የሰማው ጉዳይ ስላለ ለኢትዮጵያም ለአዲስ አበባም ለቤተ ክርስቲያናት የማውጃ ጉዳይ አለ። ከዛ በኋላ ትቀመጣላችሁ። ኢየሱስ ጌታ ነው። አሜን። ለሰው የማይቻል እግዚአብሔር ይቻላል። አንዳንድ ሰው ትምህርት ተምሮ ይሳካል። yes ሳይማር ይሳካል። ይሳካል። ዲፕሎማ ኖሮ ራሱ አንዳንድ ሰው ይሳካል። ይሳካል። ዲግሪ ኖሮም ይሳካል። yes ፓስፖርት በእጅ ኖሮ ይሳካል። ይሳካል። አዋሳ ቢሄድ ይሳካል። ይሳካል። አዲስ አበባ ቢሄድ ይሳካል። ይሳካል። የትም ቦታ ቢሄድ ይሳካል። ይሳካል። ግን ለአንዳንዱ ደግሞ ተምሮ ማይሳካ። yes ዲፕሎማ ኖሮ ማይሳካ። አይሳካ። ዲግሪ ኖሮ ማይሳካ። አይሳካ። ከተማ ቀይሮ አይሳካ። አይሳካ። ምስት ቀይሮ አይሳካ። አይሳካ። ዋሽቶ አይሳካ። አይሳካ። አገልግሎ ማይሳካ። አይሳካ። ነገር ሁሉ ይበላሻል። yes በዛሬ ቀን ጌታ በስምንት አመት ያልሰማው ድምጽ ዛሬ ሰማው። አሜን። አሜን። በስምንት አመት ጌታ ዝም ያለውን ጉዳይ ዛሬ ተናግሮኛል። አሜን። ታማችሁ ወደ ሐኪም ቤት ስትሄዱ በሽታው ከታወቀ ወባ ይሁን ካንሰር ይሁን ግፊት ይሁን ሱካር ይሁን ነርቭ ይሁን ብቻ የተኛው በሽታ ይሁን ከታወቀ ችግር የለም። ከታወቀ መድኃኒት አለ። ካልታወቀ ችግሩ ነው። yes አንዳንዱ ቀን ማታ ሰላም የለም፣ ግን ሐኪም ቤት ስትሄዱ በሽታ የለም የምትባለው። ስለዚህ በሽታ ከተገኘ መድኃኒት አለ አለ። እግዚአብሔር ከተናገረ መልስ አለ። አሜን። እግዚአብሔር ዝም ካለ ጭንገፋው ይቀጥላል። ይቀጥላል። ኪሳራው ይቀጥላል። ይቀጥላል። ማጣት ይቀጥላል። ይቀጥላል። መንከራተት ይቀጥላል። ይቀጥላል። መጎሳቆል ይቀጥላል። ይቀጥላል። ከልብ ለምሰማ ሰው ዛሬ እንዲህ ይሆናል። አሜን። በህይወት እስከዛሬ እግር ሲከተል የነበረው ይሄኛው ጉዳይ
ከዛሬ ማታ ጀምሮ ይቆማል። አሜን። ከዛሬ ማታ ጀምሮ ኪሳራ ይቆማል። ይቆማል። ጭንገፋ ይቆማል። አሜን። ሰርቶ ባዶ መሆን ይቆማል። አሜን። ለፍቶ ባዶ መሆን ይቆማል። ይቆማል። እሳና ይቆማል። በሳንደ ይቆማል። Yes, amen. አንዳን ግዜ ሰርታችሁ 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 ለፍታችሁ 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 አንድ ቤት ገዛላችሁ። ከዛ አሁን እንደምታቆ በኢትዮጵያ ምድር ያለው ጉዳይ እንደምታቆ ነው። በስንት መከራ የገዛችሁ ቤት ይፈርሳል። ከኢትዮጵያ ውጪ ሄዶ አንዳን ሰዎች ለፍቶ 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 11 አመት ቆይቶ የሆነ ጉዳይ ካደረጉ በኋላ በሶስት ቀን ይጠፋል። ተምራቹ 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 ጫፍ ላይ ሲደርሱ 18 አመት ተምራቹ 17 አመት ተምራቹ ጫፍ ላይ ሲደርሱ ዋጋ ይጠፋል። ልብስ ገዝታችሁ ሄዳችሁ ሱቅ ሄዳችሁ ስታዩ ልብሱ ቆንጆ ነው ሲታመጣ ያስጠላል። ጫማ ሱቅ ሄደስ ትገዛ ያምራል ሲታመጣ ያስጠላል። እግዚአብሔር ካረዳ ጉዳይ አስቸጋሪ ነው። ጫማ ያስጠላል። ለአንዳኑ ቤት ልብስ ሞልቷል ትገዛለህ እንጂ ሲታመጣ ያስጠላል። ቤት ገዝተ ወይ ይወጣል ወይ ይሸጣል እዳ ይበዛል። ከባንክ ተበድራችሁ ከሰው ተውሳችሁ ያለ የሌለ ያቀም ይሆንልኛ ብላችሁ ያደረጋችሁ ጉዳይ ሁሉ ከእጅ ይወጣል። ከዚህ ጉባኤ ሁሉ ለአንዳኑ ትላንትና ቤት ነበራችሁ መኪና ነበራችሁ ትዳር ነበራችሁ ቤትን አስይዤ ለስራ ጉዳይ ብላችሁ ቤቱን ተይዞ ባንክ ወስዶ አንተን ባዶ ሆነሃል። ሰይጣን ድራሽን አጥፍቷል። የጌታ መንፈስ ይሁን እንደ ማን አይዞ እንዳላችሁ አላቅም እንጂ የአንዳንድ ሰው ህይወት ያስጠንቃል። ከሶስት ቀን በኋላ እንዳትሉ ከሶስት ወር በኋላ እንዳትሉ አምና እንዳትሉ ቀጣይ አመት እንዳትሉ ከፊታችሁ ያለው ተስፋ ባዶ እስከሚሆን ድረስ ነገሩ ሁሉ ተበላሽቷል። አንዳንዱ ለራስህ መሆን አቅቷል ለልጆችህ መሆን አቅቷል። አሁን ከዚህ ጉባኤ መካከል የምሳ ገንዘብ የሌለው ሰው አለ። ለነገ ታክሲ ገንዘብ የሌለው ሰው አለ። ዛሬ ያመለካችሁ ነው እንዴት እንጃ ብቻ ግን ወዴት ነው የሄዳችሁ ያላችሁ? የባሰ ጉዳይ ውስጥ የሄዳችሁ ነው። ዛሬ ቁርስ በላ ማለት ኖርካ አይደለም። ዛሬ ክራይ ከፈልክ ኖርካ አይደለም። ከፊታችሁ ያለው ጉዳይ አለ። ይቃለ ማን ነው? እኔ አሁን ጉባኤ አሁን አመጸልያው። አሜን። ልክ በጉባኤ ላይ አሁን ሲጸልይ ጌታ እንዛ እንደምናገር ወደ ጉባኤ ሲገባ ጌታ ተናግሮኛል። አሜን። እኔ በጣም ዛሬ ደስ ያለ አንድ ነገር አለ። አሜን። ከዚህ በኋላ ለፍታችሁ ለፍታችሁ ልፋታችሁ በሆነ ቦታ ላይ አይወርቅም። አሜን። ደክማችሁ ደክማችሁ ሰርታችሁ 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 ከሰባት አመት በኋላ ከአስር አመት በኋላ ከሀያ አመት በኋላ ከሀያ ሶስት አመት በኋላ ድካማችሁ በሆነ ቦታ ላይ ከዚህ በኋላ አይጠፋም። አሜን አሜን። ልፋታችሁ ከዚህ በኋላ በሆነ ቦታ ላይ አይጠፋም አይጠፋም። እስኪ ከዚህ በኋላ በዚህ ከዚህ በኋላ ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። ቀጥሎ ለብዙዎቻችሁ የቤታችሁ ማዕበል አስቸጋሪ ሆኗል። ትዳሪ ተናውጧል። ስራ ቦታ ተናውጧል። ነገሪ ባዶ ሆኗል። ህይወቲ መልካም አይደለም። መቆም ያልቻለ ጉዳይ አለ። ዛሬ ሰምቼ ያሉና ከዛሬ ማታ ጀምሮ ለብዙዎቻችሁ የቤታችሁ ማዕበል ይቆማል። አሜን። ክሱ ይቆማል። አሜን። እዳው ይቆማል። አሜን። ነገሪ አይበላሽም። አሜን። ደሃ አትሆንም። አሜን። ምርኳችሁ ይመለሳል። ይመለሳል። እስኪ አንተ ነገሪ አይበላሽም። ነገሪ አይበላሽም። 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 ሐሳብ የተገኛ አገኛችሁኝ ተረዳችሁኝ። ልፋታችሁ ከንቱ አይሆንም አይሆንም። ድካማችሁ ከንቱ አይሆንም አይሆንም። ሩጫችሁ ከንቱ አይሆንም አይሆንም። ሮጤ ባዶ አትሆንም አልሆንም። ለፍቴ ባዶ አትሆንም። አሜን። ኢየሱስ ጌታ ነው። አሜን። ከዚህ ጉባኤ መካከል ለብዙዎቻችሁ እድሜያችሁ ትልቅ ስራችሁ ትንሽ እንደ ታሪክ ለመመዝገብ ራሱ አንተ በዚህ እድሜ ምን ሰራብት ባኑ ምንም የለም። ከመንከራተት ውጪ ከመቸገር ውጪ ከማጣት ውጪ ከማልቀስ ውጪ
ባዶን ሰዎች አላችሁ ይሄ ባንተ ብቻ አይደለም አባቴ እንደዚህ የሆነ ሞቷል አያቴ እንዲህ ሞቷል በዘር ማንዘራቹ አብታም ሰው የለም ተምራቹ አልተሳካም በሁሉም ማርት ነው ኢየሱስ ጌታ ነው አንዳንዱ በበሽታ አንዳንዱ በኢዳ አንዳንዱ በክስ አንዳንዱ በጭንገፋ በደምሩ ባዶ የሆነ ህይወት የደሃ በሰብ ልጅ የፈለገ ሀብታም ቢሆን ሀብታም ሆነ አይችልም ከአይዛበት የመጣ ጴንጤ የፈለገ ቢጸልይ እግዚአብሔር ካረዶ አቅም አያገኝም ከሳሽ ይበዛል አባቱ በጌታ አይደለም እናቱ አይደለችም ወንድሙ አይደለም እህቱ አይደለችም ምስቱ ባሏ ጎረቤቱ አከራዩ ሁሉ በጌታ አይደለም አንተ ብቻ ትታገላለህ ግን ረጅም መጣ አትችልም እንዴት ይዛሃል ረጅም ከባድ ነው የሰራዊት ጌታ እግዚአብሔር ካረዳ በስተቀር ከአይዛበት ወጥቶ አቅም ከባድ ነው ሰይጣን አለ የሰዎች ምላስ አለ ያንተ ጌታ ትባላለህ በዛ መሃል ያደክ መሃል ከነሱ በላይ ባንተ ላይ ውጊያ ተነስቶብሃል ጭንገፋ ባንተ ላይ ዱላ ባንተ ላይ አፍ ባንተ ላይ ማይሳካ አንተ ምጸልዮ አንተ መላገጫ ሆናችኋል ብዙዎቻችሁ ትንሹ ትልቁ ባንተ ላይ አፍ ይከፍታል አረ እግዚአብሔር ይረዳል እስቲ ቅድሚያ አንቺን ይርዳሽና እስቲ ላንተ ያደርግልህና አላችሁ እዚህ ቦታ ላይ ለአንዳንድ ፋሚሊ ጥሩ ነው አባቱ ሀብታም ነው እናቱ ሀብታም ወንድሙ ሀብታም ቤተሰቦች ሀብታም አጎቱ ሀብታም አክስቶች ሀብታም ይሄ ሰማ ሀብታም ሆን ቀላል ነው ብቅ ስትል በዛ በውዝ አንተ ምንም አንተን አይዝም ለአንዳንዱ ግን ከአያቱ ጀምሮ ድሃ ነው አጎቱ ድሃ ወንድሙ ድሃ ሚስት ድሃ እናት ድሃ ወንድሞች ድሃ ጓደኛ ሁሉ ድሃ ለራሴ አንተ ግራ ገብቷል አንተን ሶ ብሎ እንግዳ ወደ አንተ ቤት ይመጣል ለራሴ ግራ ገብቷል ከዛ የተነሳ በመከራ ብዛት ከላይ ያለው አባት እናት ከታች ያለው ልጅ ሚስት ጎን ያለው ወንድም እህት ለሁላችሁ ያሰባችሁ ሰይጣን እንደ ሳንዱች አድርጓል በመከራ በዚህ ጉባኤ ትንፋሽ ያጣሰዋል ትንፋሽ ያጣሰዋል ያንተ ጉዳይ ብቻ ቢሆን መቀላል ነው ምንም ሰርተት ኖራለ ግለ ስንቱ ትሆናለ አንዳኑ ስልኩን ዘግቷል ግን ማስተዋል በየቅድ ይወቅሳል ከተማ ቀይረሃል ሰላም አጣሃል እናት ብትሞት አባቴ ቢሞት ወንድሞች ቢሞት ለቅሶ እንኳን ለመት ገንዘብ አታጥቷል አሁን ያለ ጊዜ አስቸጋሪ ጊዜ ውስጥ ናቸው ከእግዚአብሔር እንደሰማው ይሄ ነው አሜን ያንዳንድ ሰዎች ድካም እኮ እየደከማችሁ እኮ ነው ደክማችሁ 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 ጫፍ ሲደርሱም የፈጣን መንፈስ ከየት በኩል መጥቶ ነገር እንደሚያበላሽ በአንዴ ያጠፋል ያጨነገፋል ነገሩ ይበተናል እየለፋ ብዙ አመት እንጂ ስታገኝ በአንዴ ይጠፋል አሁን ጸልታ ያላችሁ ለፍታችሁን ባዶ ይሆናችሁ እየሰራ ባዶ መሆን ያማል እየለፋችሁ ባዶ መሆን ያማል እያገለገላችሁ ፍሬያማ አለመሆን ያማል ቁጭ ብሎ እግሬ ማጣመር ሌላ ነገር ነው እየለፋ ባዶ መሆን እየሰራ ባዶ መሆን እየደከማችሁ ባዶ መሆን ያንዳንዱ ፈጣን ነው ቅድም ብያቸዋለሁ ያ 18 አመት በአንድ ቀን የምታጡት ቤቲ ይቃጠላል ቤቲ ይሸጣል ንብረቲ እንደዛ ህይወቲ እንደዛ ትዳሪ እንደዛ ያንዳንዱ የሚያበላሽ ፈጣን መንፈስ አለ ኢባብ ቤት በኩል ይምጣ እንደዚህም ታጣቁ ነገር ይበላሻል ያንዳንዱ ጣማማ ነው አቆ ያጫውታል የሚሆን እየመሰለ እየመሰለ ቤት ያለው ጠርጎ ይወስዳል አንዱን ለማተረፍ አንዱን አታቻዋል ከጂ ወጣ ጉዴ በስቷል በዚህ ጉባኤ ላይ አሁን የማሮ ሐሳብ እየሰማችሁ ያላችሁ ቅዱሳኖች አንድ ወር ባልሞላ ጊዜ ውስጥ ምርኳቹ ካልተመለሰ እየሰማችሁ ነው አዎ አዎ በሉኛ አዎ በአንድ ወር ውስጥ ምርኳቹ ካልተመለሰ ከዛሬ በኋላ በህይወት ይያላችሁ እኔ እየሰማው አንድ ጉዳይ አለ ከእጆቻችሁ የወጣ ምርኮ ይመለሳል አሜን አሜን ለፍታችሁ ባዶ የራሶች ስሙኝ ሁሌ ከዜሮ አትጀምሩ ሁሌ አዲስ አትሆንም ሁሌ አዲስ አትሆንም አዲስ ስራ አዲስ ከተማ አዲስ ጉዞ አዲስ ቢዝነስ ጀምረ ትጨርስ ትጀምራለ ይቆማል ትጀምራለ ይቆማል ትጀምራለ ይቆማል ትያ ይቆማል መንገድ ላይ እኔ ዛሬ ጸልያለሁ ጌታ እንዲህ ያደርጋል
በቅርቡ እንዲህ ይሆናል። አሜን። ለፍታችሁ ሰርታችሁ ሳይሆን ባለቀ ቦታ ለእግዚአብሔር ያቆማችኋል። አሜን። ባለቀ ቦታ ለእግዚአብሔር ያቆማችኋል። አሜን። አሁን ከመሃል ትጀምራለህ። አሜን። ከመሃል ትጀምራለህ። እሽ ከምራለህ። ሁሌ አዲስ አትሆንም። አሜን። ሁሌ ዜሮ አትሆንም። አልሆንም። በኢየሱስም ከዜሮ አትጀምርም። አልጀምርም። እስቲ ቀኝ ከፈርግና በኢየሱስም ከዜሮ አልጀምርም መስላን። በኢየሱስም ከዜሮ አልጀምርም። ድገሙና በኢየሱስም ከዜሮ አልጀምርም መስላን። በኢየሱስም ከዜሮ አልጀምርም። አሜን። አልጀምርም። ከመሃል ከመሃል አሜን። ድገሙና ቀኝ ከፈርግና በኢየሱስም ከዜሮ አልጀምርም መስላን። በኢየሱስም ከዜሮ አልጀምርም። ድገሙና ሁሌ ዜሮ አልሆንም መስላን። ሁሌ ዜሮ አልሆንም። ሁሌ አዲስ አልሆንም መስላን። ሁሌ አዲስ አልሆንም። አሜን። እስቲ አሜን። አሜን። ከዛሬ ጀምሮ ሁሌ አዲስ አትሆንም። አልሆንም። ሁሌ ዜሮ አትሆንም። አልሆንም። እንደ አዲስ አትጀምርም። አልጀምርም። ትምህርት ላይ መንገድ ላይ ቆሞ ስራ ጉዳይ መንገድ ላይ ቆሞ ልፋት ከንቱ ሆኖ አሁንም ሌላ አዲስ ሰው አሁንም አዲስ ስራ አሁንም አዲስ ቢዝነስ አሁንም ማቆም አሁንም መተው አሁንም መንከራተት አሁንም ሌላ መንከራተት ሌላ ውሸት ሌላ ውሸት ሌላ ስራ ሌላ ማታለል ሌላ ድካም ከዛሬ ማታ ጀምሮ አይደገምም። አይደገምም። ከዛሬ ማታ ጀምሮ አይደገምም። አይደገምም። ከዛሬ ማታ ጀምሮ አይደገምም። አይደገምም። አሁን ወንበር የሚያስይዝ ጉዳይ አይደለም። ጊዜው የሚያስይዝ ጊዜ ነው። ጌታ ሆይ ምን ትለኛለህ ነው? Yes. በራስህ ልፋት ቢሆንም ለፍተህ አልኩ። አሁን መረብን ወደ እኔ ስጠኝ። መረብን ወደ እሱ ስጠኝ። እኔ ዛሬ ጸልያለሁ። አሜን። ከዛሬ ማታ ጀምሮ መረቦቻችሁ ባዶ አይሆንም። አሜን። አካውንታችሁ ባዶ አይሆንም። አይሆንም። ዳራችሁ ባዶ አይሆንም። አይሆንም። ልፋታችሁ ባዶ አይሆንም። አይሆንም። ነገሪ ባዶ አይሆንም። Yes. ነገሪ ባዶ አይሆንም። አሜን። ነገሪ ባዶ አይሆንም። አይሆንም። ነገሪ ባዶ አይሆንም። አሜን። አሜን። ካመናችሁ ደከምኩ ለፈው የኔ ጉዳይ በኔ እንደማይሆን አውቃለሁ። ይሄው ጌታ ሆይ ካልክ Yes. ትዳሬን ይሄው ህይወቴን ይሄው ኑሮዬን ይሄው ማገለግለው ሩጫዬን ይሄው ከዛሬ ማታ ጀምሮ እንዲህ ይሆናል። በእጆቻችን ያለው ጉዳይ ለሱ እናስረክባለን። አሜን። በሱ እጅ ያለው ጉዳይ አይበላሽም። አይበላሽም። የናተ ጉዳይ ከዛሬ በኋላ አይበላሽም። አይበላሽም። እሺ ነገር አይበላሽም። ነገር አይበላሽም። እሺ ነገር አይበላሽም። ነገር አይበላሽም። እሺ ነገር አይበላሽም። ነገር አይበላሽም። አይበላሽም። እሺ አንተ ነገር አይበላሽም። ነገር አይበላሽም። ከናተ ብዙዎቻችሁ ከስንት አመት በፊት ነበር ንብረት ከእጅ ወጣ እስካሁን መቆም አልቻላችሁ። እየወጣ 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 ተንኮል አይደለም መርገም አይደለም ምን እንደሆነ አታውቅም። ውጤትን ያበላሽባል። አዲስ ያደረገ ነው። ለዚህ ጉባኤ የምስራች ሳይ አሜን። እኔ ቅድም ብያለሁ። እየሰማችሁ ነው? አዎ። ቅድም ብያለሁ። ነቢይ ብትሆንም ሐዋርያ ብትሆንም ጸላይ ብትሆንም ነጋዴ ብትሆንም ጎበዝ ብትሆንም ብትሆንም ቀን ሲደርስ ነገሩ ይሳካል። ለዚህ ጉባኤ ዛሬ የምስራች አሜን። ከዛሬ ማታ ጀምሮ ፈጣኑም አያገኝም ታማም አያገኝም። አሜን። እስቲ ከዛሬ ጀምሮ በስ ከዛሬ ጀምሮ በኢየሱስ ስም በልስ በኢየሱስ ስም ፈጣኑም አያገኝም። ፈጣኑም አያገኝም። ታማም አያገኝም። ታማም አያገኝም። አሜን። አሜን። አያገኛችሁ። አሜን። አሁን አያገኛችሁ። አያገኘኝ። አሁን አያገኛችሁ። አያገኘኝ። ስለዚህ የምስራች አሜን። ሁለት አሳና አምስት እንጀራ ለአምሺ አሜን። የሚያበቃ ጌታ ከዛሬ ማታ ጀምሮ በእጆቻችሁ ያለው ትንሽ ገንዘብ ትንሽ ዶክመንት ትንሽ ውቀት ከዛሬ ማታ ጀምሮ እየበዛ ይበዛል። ይበዛል። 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 እዚህ በታይታችሁ አንዳንድ ጊዜ ትራንስፖርት ገንዘብ የለም ጉባኤ አዋቶ ያቃል እራት የለም ቀጣይ ደግሞ ማኪና ገዛው ይላል። Yes. ማኪና ገዛው ይላል። ምን ነበር ባለፈው አንደኛ ወንድም ጌስት ሃውስ አሰብኩን 1000 አጣው በነፃ አስገባህ በነፃ አስገባህ ከዛ ባረከኝ 11 መሬት ስንት 11 መሬት 11 ቤት ገዛው አለ። ምን 11 ብቻ ከመከላከያ የመጡ ሰዎች ቤት ያጡ ሰዎች ለብዙ መከላከያዎች መሬት ሌላ ተርፎ ለአስር ሰዎች ቤት ገዛው አለ ቤት ገዛው። አሁን ደግሞ ወደ 2.5 ሄክታር ለብቻ የተቀመጠ አለ አስቀምጫለሁ አለ። Yes. አንድ ወር ሳይሞላ እንትና 1000 አጣው አለ። አሁን 11 ቤት ገዛው ብሎ ይዞ መጣ። እነተ ነው በአንድ ወር 11 ቤት 11 ቤት
በገንዘብ ነው አይደለም በቃል አሜን ኢየሱስ ጌታ ነው አሜን ከዛሬ ማታ ጀምሮ እንዲህ ይሆናል አሜን ባጠራቀምከው ገንዘብ ሳይሆን በሚመጣው ቃል yes አሜን ለህይወት የሚያስፈልግ ነገር አሜን እዚህ ቤት ማኪና አይሰበክም አይሰበክም ቤት አይሰበክም yes ግን እግዚአብሔርን በመስማት ውስጥ በረከት አለ አለ በረከት አለ አሜን በረከት አለ አሜን አሜን አሁን እንዲህ ይሆናል ቅድም ብያቸዋለሁ አያቲ ዲሃ አባቲ ዲሃ ወንድሞች ዲሃ አንተም ዲሃ ሆነ ልጆች ዲሃ አይሆኑ ስለዚህ እንዲህ ይሆናል ከእናንተ ዘር ማንዘር የመጀመሪያ ሀብታም አንተ ትሆናለህ አሜን እስኪ ከኛ ዘር ማንዘር የመጀመሪያ ሀብታም የተሳካሰው እኔ ይሆናለሁ እኔ ይሆናለሁ አሜን ሆናለሁ yes ይችላል እስንት ነው 3 እስንት ነው 3 ከፈርግጀን እስንት ነው 3 በዛሬ ቀን ከዚህ ጉባኤ ወጣችሁ ሲትዱ መንገድ ላይ አግንቶ ማንን ሰው ቢጠይቅ ሶዮ ዛሬ ምን አለ የምልሶ አይጠፋ ቢል እንኳን እንዲህ ብለ ንገርልኝ ከዛሬ ማታ ጀምሮ ፈጣኑም ጠማማውም አያገኘም አሜን ከዛሬ ማታ ጀምሮ ፈጣኑም ጠማማውም አያገኘም አሜን ከዛሬ ማታ ጀምሮ ፈጣኑም ጠማማውም አያገኘም አሜን እስቲ አሜን አሜን አይዟችሁ አሜን ማአበል ተነስተውባል ዱላ በስተውባል በደም አስቸገረክ እኔ የማረው አንድ ጉዳይ አለ አሜን ገና በቄሳር ፊት ትቆማለህ ትቆማለህ ደማስቆ ያለ የሰማቱን ብት ይፈጸማል ይፈጸማል ገና አይዛቦች ነገስታቶች እስራኤል ሁሉ ይሰማሃል አሜን ይሰማል አሜን ምንድነው የምትለይ ባክ ሐሳቤ አሳጥር ካልከኝ አይዞ አሜን አይዞሽ አሜን መርከቡ እንጂ ከናንተ አንድም አይሞትም አሜን አመና ቱልማ አሜን መርከቡ እንጂ ከናንተ አንድም አይሞትም አይሞትም ሶስተኛ ነገር ከነገሰኞ ጀምሮ ለብዙዎቻችሁ እንዲህ ይሆናል መንግስት ለመጀመሪያ ጊዜ መንግስት ይተባበራል አሜን ለመጀመሪያ ጊዜ አይዛቦች ይገዙልሃል ይገዙልኛል ትላንትና ወዳጆች እንቢ ብሏል ልጆች እንቢ ብሏል ጓደኛ እንቢ ብሏል ሰው እንቢ አለ ከነገ ጀምሮ አይዛቦች ይገዙልሃል አሜን በሮች ይከፈታሉ ይከፈታሉ እስያኔ በሮች ይከፈታሉ በሮች ይከፈታሉ ከነገሰኞ ጀምሮ ጌታ አማራጭ ያበዛል አሜን የስራበር ያበዛል የውጭበር አሜን የትዳርበር አሜን እዛም ሌላበር ይከፈታል ሌላ አማራጭ ይከፈታል ሌላ አማራጭ ይበዛል ሌላ አማራጭ ይበዛል የመጨረሻው ከናንተ ማታጀከ ከናንተ ውስጥ ከዛሬ ማታ ጀምሮ አሜን በጌታ በኢየሱስም የገንዘብ ድሃ አይኖርም አይኖርም የጤና ድሃ አይኖርም አይኖርም የማጣን ድሃ አይኖርም አይኖርም እዚህ ከኛ ዘር ማንዘር በኢየሱስም በኢየሱስ ከዚህ በኋላ የገንዘብ ድሃ የማጣን ድሃ የጤና ድሃ አይኖርም አሜን ዛሬ ለራስህ መሆን ያቃተክ ለራስህ yes ለራስህ መሆን ያቃተ አንተ ራስህ ኢየሱስ ከትንሽ ሳምንት በኋላ ከራስህ አልፎ ለቤተሰቦች አሜን ከዛም አልፎ ለወዳጆች አሜን ከዛም አልፎ ለወደቁት አሜን ከዛም አልፎ ለቸርች አሜን ለሁሉ ቸርች ሆናለሁ ለሁሉ ድሃ ሆናለሁ ለዛም ሁሉ አሜን ለዛም ሁሉ አሜን ልክ እንደ አምቡላንስ yes ልክ እንደ ቀይ መስቀል ለኢየሱስ ለሁሉ ትሆናለህ አሜን ለሁሉ ትሆናለህ አሜን እኔ በዚህ እኔ ለሁሉ ድሃ ለሁሉ ድሃ ለሁሉ ቸርች ለሁሉ ቸርች ሁሉ ነው አንዳንዴ ሁሉ ነው አንዳንዴ ሁሉ እንዲህ ይሆናል ከዛሬ ማታ ጀምሮ ማንንም ብከራከር በማንም የማይደፈን ልዩ ምንጭ ይከፈትልሃል አሜን በፊት የተከፈተ በር ሰጥቻለሁ ማንንም ዘጋው አይችልም በፊት ይሄዳለሁ ይሄዳለሁ በፊት ይሄዳለሁ ተራሮችን ትግክል አደርጋለሁ ሸብረቱን መርወሪያ እቆርጣለሁ ሸነሐሱን ደጆች እሰብራለሁ በስውር ያለውን የተደበቀውን እኔ የእስራኤል አምላክ እንደሆንኩ ታውቅ ዘንድ ከዛሬ ጀምሮ እሰጥሃለሁ የሚፈጽሙትን ብቶች yes
በፊት ይሄዳለሁ ይሄዳለሁ እሺ ተራራውን ትክክል አደርጋለሁ አንድ ሸብረቱን መርወሪያ አሰብራለሁ ሁለት የነሐሱን ደጆች እቆርጣለሁ ሶስት በስም የምጠራ እኔ የእስራኤል አምላክ እንደሆንኩ ታውቅ ዘንድ ከዛሬ ጀምሮ ተደብቆ ያለ ሀብት ተሰውሮ ያለ ሀብት እሰጥሃለሁ እስቲ አሜን አሜን እየሰማችሁ ነው አዎ እንዴ ይሆናል ሰርታቹ አይደለም yes አጥራቅም አይደለም የተደበቀ ለፍቲ አይደለም አሜን የተዘጋጀ ነገር አሜን አፍ ያለው yes ስልጣን ያለው ዘመድ ያለው ጓደኛ ያለው ወደ ማንም እጅ ያልገባ ያልከፋ የተዘጋጀልህ የተዘጋጀ ለበል አንተ ብቻ ደብቆ ያስቀመጠው አሜን በሚድራዊ ህይወት አሜን ጽድቅ ድረስ አሜን እኔ ይባርካለሁ አሜን እኔ ይባርካለሁ አሜን እኔ ይባርካለሁ አሜን እኔ አባቴ እግዚአብሔር ካንተ ጋር መሆነን ከተማ ላይ ያለው ህዝብ ያውቁ ዘንድ ከዛሬ ማታ ጀምሮ በእስራኤል ሁሉ አይን ከፍ ከፍ አደርግ ዘንድ እጀምራለሁ ምን ከፍ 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 አደርግ ዘንድ እጀምራለሁ ከመቼ ጀምሮ ከዛሬ ጀምሮ ሁለት እጅ ከፍ አድርገ አሜን ኢየሱስ አሜን ሁለት እጅ ከፍ አድርገ ዛሬ አንድ የማረው ነገር አለ አባቴ እግዚአብሔር ሆይ እንደ ተናገርከኝ ለዚህ ጉባኤ ምልክት እንዲሆን አሜን ይሄ ቃል የማን ነው የእግዚአብሔር ቃል ነው ስልካችሁን ከፍ አድርጉልኝ ከፍ አድርጉ ስልኬን እነሆ በአንድ መንገድ ይመጣሉ ይመጣሉ አይመጡም አይደለም ይመጣሉ አይማከሩም አይደለም ይማከራሉ አይሰበሰቡም አይደለም ይሰባሰባሉ በአንድ መንገድ ይመጣሉ በሰባት መንገድ ይበተናሉ አሜን ሁለት እጅ ከፍ አድርጉ እንዲብየና ማስዛሬ ማውሮ ጉባኤ ዛሬ ያስተውል የመጨረሻ ሁለት ደቂቃ ነው የቀረኝ ከፍ አድርገ ከነገ ሰኞ ጀምሮ ሰበር ዜና ይደወላል አሜን አሜን ደውላችሁ የዘጋው ሰው ደውሎ ያናግራል አሜን ስልክም በዛው እንኳን በጓደኛ በኩል ያገኛል አሜን ለስራ ጉዳይ ይደወላል ይደወላል ለውጭ ጉዳይ ይደወላል ይደወላል ለትዳር ይደወላል ይደወላል በአንዳንድ ምክንያት ስራ ጀምራችሁ ቤት ጀምራችሁ የሆነ ጉዳይ ግንባታ ጀምራችሁ በሆነ ጉዳይ መንገድ ላይ የቆመ የናንተ ነገር ተጀምሮ የቆመ ለረጅም የቆየ ጉዳይ እኔ ዛሬ ጸልያለሁ አሜን ከነገ ሰኞ ጀምሮ ንግሮቻችሁን ካቆማችሁበት ትቀጥላላችሁ አሜን አሁን የማረው ይንግግ ለአንዳኑ ገንዘብ ይሆናል ይሆናል ለአንዳኑ ቪዛ ይሆናል ይሆናል ለአንዳኑ ዳኛ ይሆናል ይሆናል ለአንዳኑ ሰው ይሆናል ይሆናል ከፋሰልከን yes በጌታ በኢየሱስም እጅ በአፍ የሚያስጭን ጉብኝት አሜን yesos ለፋቱ ሰራች ባዶናቸው አይደለም አዎ ከፋርገ እንዲህ ይሆናል ከዛሬ ጀምሮ በኢየሱስም ተናግረ ተሰማለ አሜን ሮጤ ታሸንፋለ አሸንፋለሁ ግንባራቹ ይሰራል ይሰራል ምላስ ይሰራል ይሰራል እጅ ይሰራል ይሰራል እግር ይሰራል ይሰራል ጫርቅ ይሰራል ይሰራል ጥላ ይሰራል ይሰራል የረከከ ቦታ ሁሉ ትወርሳለህ ወርሳለሁ ባዶ ገብተህ ባዶ አትመለስ አልመለስም የገሪ ሁሉ ያማረ ይሆናል ይሆናል የካሳ ዝም ይሆናል ይሆናል እናንተ ብዙዎቻችሁ በቅርብ ቀን ጌታ ባርኮ አሜን ይህ የዳዊት ምርኮ ነው የዳዊት ምርኮ ነው እያላችሁ አሜን ትልቅ ነገር ይዛችሁ አሜን አሜን ዘመናቱ ሁሉ ያማረ ይሆናል ይሆናል በሕይወት ጭንገፋ አይሰራም አይሰራም እሰነ አይሰራም በሳን አይሰራም አርግ ስልኪ እንደዚህ አባቴ እግዚአብሔር ሆይ እጅግ በጣም አስገራሚ የሆነ መልካም ዜና አሜን መልከታዊ እጅ አሜን መልከታዊ እጅ yes መልካም ነገር መልካም ነገር መልካም ነገር አሜን በዚህ ጉባኤ ይሁን አሜን ለዚህ ጉባኤ ይሁን አሜን ለወንድሜ ይሁን አሜን ለይቴ ይሁን አሜን ሲከል ያገኛችሁ አሜን ነገር ተቀየረ ተቀየረ ልቆ ተመለሰ ተመለሰ አሜን ስልኪን ወደ ኪስ መልሰው ሁለት እጅ ወደ እኔ ዘርጋው እጅ ዘርጋ እኔ ጋር ይችላል የካሳ ዘመን አሜን የካሳ ስራ የካሳ የካሳ ቢዝነስ የካሳ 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 ከእናንተ ብዙዎቻችሁ ልታገኙ ደክማችኋል ልታገኙ ዋሽታችኋል ልታገኙ ከተማ ቀይራችኋል እስካሁን እንቢያ ላይ አይደለም አሁን በቅርቡ እንዲህ ይሆናል አሜን በረከትን በመሰብሰብ ትደክማለህ አሜን በረከትን በመሰብሰብ ትደክማለህ አሜን መቁጠርም yes መቆጣጠርም መቆጣጠር ማትችለው ጉዳይ አሜን ወደ እጅ ይገባል ይገባል መቆጣጠርም yes መቆጣጠርም መቆጣጠር ማትችለው ጉዳይ አሜን ወደ እጅ ይገባል ይገባል ወደ እጃችሁ ይገባል ይገባል ወደ እጃችሁ ይገባል yes ከዚህ በኋላ በሰ ከዚህ በኋላ በኢየሱስ ስም በኢየሱስ ስም ነገሬ ተቀየረ ነገሬ ተቀየረ ምርኮ ተመለሰ ምርኮ ተመለሰ ሰው የማይቻል እግዚአብሔር ይቻላል ድንቁ ኢየሱስ ድንቅ ያደርጋል